በኢየሱስ ክርስቶስ በዚህ ላይ ተቀምጦ የተመሰጠ ጌታውን ከድካም ይሁን ከአሮጌ ማንነት ሁሉ ይራቅ። በኢየሱስ በአዲስ ማንነትና በአዲስ ክብር መነሳት ነው። በኢየሱስ ክርስቶስ ግን ዘፍጥረት 1:2 ላይ እግዚአብሔር በውሃ ውስጥ የእግዚአብሔር መንፈስ በውሃ ላይ እንደሰፈነ በኢየሱስ አሁን የእግዚአብሔር መንፈስ በውሃው ይቀር። በኢየሱስ ክርስቶስ ደም ዝም ብሎ ወራጅ ውሃ ሳይሆን እግዚአብሔር ክብር፣ እግዚአብሔር ጸጋ፣ የእግዚአብሔር ሞገስን የሚያሳልፍ እግዚአብሔር ክብር ወረደ፣ ጸጋ ወረደ። አጋንንትን የሚያቅል መርገምን የሚያቅል በሽታ ቀንበር የሚሰብር የዘር መንዘር ከርስ የሚሰብር እግዚአብሔር ፈውስ ይሁን። በኢየሱስ ይህ ውሃ በኢየሱስ በአንተ ደም የተቀየረ ነው። በኢየሱስ ክርስቶስ በአንተ ደም የተቀየረ ነው። ሰላምን ጌታ የሚያውጅ ይሁን። መልካምን ዜና የሚያውጅ ይሁን። ክብር ሁሉ ለአንተ ይሁን። በደላቸው ኃጢአት ለተላለፈው አሮጌ ማንነት እድፋቸው ሁሉ ይራግፍ። ክብር ሁሉ ለአንተ ይሁን። በአዲስ ክብር ጌታው ከአንተ ጋር ጌታ ወደ ውሃው ሲገባ ጌታው ከአንተ ጋር ለኃጢአቴ ለበደለ ሞቻለሁ ሲነሳ በአዲስ ክብር ትንሣኤን አግኝቻለሁ ብሎ እንደሚነሳ ትንሣኤን አግኝ። ከፍ በል ለግዛቱ ሁሉ በይተፈጠረ እስከሚጨርስ ከሚያረብ አትለ በኢየሱስ ሰላም